አይ ምንም አላለክስም ማላለክስበት አላለክስም ምንም ኦሮሞዝ ካጫሉ በላ የሚበላው ባጫሉ ሞት ሌላ ወንጀል ከሰራ ነው አጫሉን የገደለው ኦሮሞ የሚጠላ ህዝብ ነው አጫሉ የሞተው በራሱ አማራ እና ኦሮሞ ለማባላት የተደረገ ሴራ ነው ሌላ ማንም አይገለውም አጫሉ የኦሮሞ ህዝብ መሸወድ እንደሌለብህ ነው የምናገረው ሆን ብሎ ወይ ቲፒኤልኤፍ ነች የገደለችው ወይ ኦኤምኤኖች ራሳቸው ያንን ቃል አስወጥተው የገደሉት ነፍጠኛ ብሎ ነፍጠኛ ናቸው የገደሉን ለማለት ነው እኔ እቺን መልእክት ብቻ ለማስተላለፍ ነው የወጣሁት ሌላ ምንም አጫሉ ቢሞት ሺ አጫሉ ይተካል በትግል ውስጥ ስንት ጀግና አተናል የተገደለው በ ወይ በሸኔ ነው ወይ በህዋት ነው ከዚህ ውጪ ማንም አጫሉን አይገልም ማንም ምክንያቱም የኦሮሞንና የአማራን ህዝብ ለማባላት እቺ ታይም ናት የምታስፈልጋቸው ወቅት ናት ሆን ብሎ ያደረጉት ለዚህ ነው በሰው ደም ፖለቲካ ለመስራት የፈለጉ ናቸው ይሄንን ያደረጉት በፖለቲካ ታግሎ ማሸነፍ ያቃቱ የፖለቲካ ርካሾች ምስኪኑን ልጅ ደም ያፈሰሱት ወይ ወያኔ ወይ ሸኔ ነው ከዚህ ውጪ ሌላ ማንም አልገደለም አጫሉ መንግስት አይገለውም ሌላ ሰው አይገለውም ወይ የገደለው ወይ ወያት ወያኔ ወይ ሸኔዎች ናቸው የገደሉ ከዚህ ውጪ አጫሉ ማንም አልገደለም የኦሮሞ ህዝብ የምትሞተው በዚ ያጫሉ ሞት ከወንድም አማራ ጋር ስትጣላ ነው ተሸነፍከው ያጫሉን ደም ደመከልብ ምታረገው የገደሉት ሌሎች አይደሉም የገደሉት ወይ ቲፒኤልኤፍ የገደለው ወሸኔ ነው እዛ ጋር ታይም ሰዓት የጠበቁት ያቺ የሚኒሊክ ጉዳይ ያራገባትም በዚህ ምክንያት ነው አሁን ካለፍነው እሳት ማንደጃ ቤንዚን የምናገኘው አጫሉን በመግደል ነው ብሎ ነው የገደሉት ወይ ቲፒኤልኤፎች ወይ ሸኔዎች ናቸው የገደሉ ማንም አጫሉን አይገልም ማንም አይገለው የሚገሉት ወይ ወያኔዎች ናቸው ወይ ሸኔዎች ናቸው የገደሉት ከዚህ ውጪ የገደለው የለም ይሄ ልጅ የሰው ምስኪን ደም ያፈሰሳችሁ ስልጣን ላይ የምትወጡ መስላችኋል እግዚአብሔርም አለ ከሰማይ የሚፋረድ መድን ላይ የሚፋረድ ቢጠፋ ከእግዚአብሔር የሚፋረድ አለ ምንም አይደለም ብትገሉትም ስንት ጀግና ሞቷል በትግል ውስጥ ታግሎ ነው የሞተው ስንት ጀግኖ ይሞተዋል ምንም የሚሞት ሰው ይሞታል ግን የገደላችሁት ኦሮሞን ለማሸነፍ ነው ኦሮሞ የሚሸነፈው ከገዛ አማራ ወንድሞቹ ጋር የተጣላ ቀን ነው በአጫሉ ያኔ ታርጌት ውስጥ ገብታችኋል ያኔ ፕላኑ ውስጥ ገብታችኋል ያኔ አጫሉን ያሸነፉበት ይላማ ተሳክቶላችኋል ይሄን ካላደረጋችሁ ነው የአጫሉን ገዳዮች የምታሸንፉት ያጫሉን ገዳይ ኦሮሞ የሚያሸንፈው በዚህ ምክንያት አንድም ብሔር ላይ ጣት ሳትቀስሩ ገዳይ ወሸኔ ወይ ወያኔ ነው ከዚህ ውጪ ሌላ ማንም አይደለም ማንም ኦሮሞ የሚሸነፈው በአጫሉ ምክንያት ሌላ ብሔር አታካረገ ነው ሌላ ብሔር ላይ ፊቱን ካኮሳተረ ነው የገደሉት የኛን መባላት የሚፈልጉ የፖለቲካ ርካሾች በፖለቲካ የሚነግዱ የሰው ደም እንደ ዶሮ የሚቆጥሩ በየቦታ አንቆ የሚገሉ ይሄ ልጅ ትናንትና ያን ነገር ስለተናገረ መንግስት ነው የገደለው መንግስት ነው ያስገደለው ለማለት ወይም ደግሞ አማራ ነፍጠኛ ነው የገደለው ለማለት እቺ ፕላን ተደርጋ ነው የምስኪን ልጅ ደሙን ያፈሰሱት ሌላ ማንም ደሙን አላፈሰሰም ኦሮሞ ታርጌቱ ያጫሉ ገዳዮች ታርጌት የሚሳካላቸው ታርጌታቸው ግብ የሚመታው የተገደለበት አላማ የሚሳካው ከሌላ ብሔር ጋር ኦሮሞ ከተጋጨ ነው የፈለጓት ምችን ነው ወይ ከመንግስት ጋር እንዲባላ ወይ ደግሞ ኦሮሞና አማራ እንዲቀጣጠል የተደረገ ታርጌት ነው ከዚህ ውጪ ማንም አይገለው ማንም አጫሉን አይገልም መንግስት አይገለውም አማራ አይገለውም አጫሉን ዛሬ ነው አጫሉን ማንነት ሁሉ አማራ ያውቃል አጫሉ ተምሮ እንጂ መግደል ቢፈልጉ ቂም ካላቸው የፖለቲካ ታሪክ የሚያዛቡትን ይገሉ ነበር ለፖለቲካ ፍጆታ የሚጠቀሙ በዚህ በምስኪን ልጅ ደም ፖለቲካ ስልጣናቸውን በፖለቲካ ምድር የተሸነፉ ርካሾች ይህን ልጅ ደም አፈሰሱ አይሳካላችሁም ፈጣሪም አለ ምድር ላይም ሰው አለ አይሳካላችሁም ይህ ምስኪን ገላችሁ
ስልጣን ማቲዙም እናንተም እንዲሁ እንደ እንደ ከነፋችሁ እንደሮጣችሁ ነው የጆዋር እጅ አለበት እቺ ለማረክ እኔ በፊትም ለምን አቀረቡ ታጫሉን ብዬ ነበር ለምን አቀረቡት ለምን አመጡት ለምን ይሄ ልጅ በዚህ ሰዓት የምንልክ ጉዳይ መነሳት ምንድነው ለኦሮሞ ትግል ብዬ በጣም ተናድጄ ነበር ሆም ተብላ ካልኩሌት ተደርጋ ነው የተገደለችው ሆም ብሎ ያማራና ኦሮሞን ማባላት ከዛ በኋላ ወይ መንግስት ላይ ማነሳት በዚህ ልጅ ድል እናገኛለን ያሉ ወያኔና ሸኔዎች ናቸው ይሄንን በፖለቲካ ሜዳ በፖለቲካ ጨዋታ የተሸነፉ አማራንና ኦሮሞን አገዳለን ስልጣን ይቀናናል በለስ ይሳካልናል ያሉ ናቸው አጫሉ መግደል ለነሱ እሳት ማቀጣጠል እንደሆነና በዚህ ሄደን ትግል ይሳካልናል ያሉ የፖለቲካ ርካሾች ናቸው ኦሮሞ ህዝብ የሚሸነፈው የኦሮሞ ህዝብ ከመሆን የሚሆነው እነሱ የፈለጉት ታርጌት ውስጥ ከገባንላቸው ነው እነሱ የሚፈልጉት ኦሮሞ መንግስት ላይ እንዲነሳ ኦሮሞ አማራ ላይ እንዲነሳ ስለፈለጉ ነው ይሄ ልጅ የገደሉት ካልኩሌታቾች ነች ሂሳብ የሰሩት እቺን ነው እቺን ሂሳብ እንዳይሳካ ማድረግ ምን ይችላል አጫሉን መልሰና እናገኘው አልፏል ሄዷል በቃ ምናሸንፈው ጣላቶቻችን እነሱ የዘረጉልን መረብ ውስጥ ሳንገባ ከቀረን ብቻ ነው እነሱ የዘረጉልን መረብ ውስጥ ገብተን ሳንጠመር ከቀረን ብቻ ነው ማሸነፍ ምን ይችላል ከዛው እጪ አናሸንፍም ከዛው እጪ አጫሉን የገደሉበት ታርጌታቸው ተሳክቶላቸዋል የኦሮሞ ህዝብ ተሰሙላችሁ ነነገ ፈቱ ሆይ ከነገ ፈተንታይ አጫሉን ከንዱዌ ኦሮሞ ወራ ጄሱ በርባዱ ወራ አንጎ አብይራ ፍረቹ በርባደን ኦሮሞ ወራ ወኛቺ ሱ በርባደን አጫሉ ከነጄስ አማሪ ነጄሱ አጫሉ አማሪ ነጄስ ዋለማ ፈጄስ ቶኮ አማረ ኦሮሞ ወኛቺ ሱፊ ለማታ አብይረቲ ሁምና ከከየ ቢጉበት ወራ በርባደን ወረቦ ሲያሳን ተበቹ ደደበኒ ኢገ ኢማነማቲን አንጎ በርባደኒት ኢገ ሙጫከና ገነቅ ሙጫን ኩንዱኤራ ዴቢኔ ነርገን ጋሩ ዱአ ሙጫከና ካንቱ ጎኑ ሆይ ሳዋን ሳን አጄሰን ይፍሰን ንወጀነፍ ዱአ ሳከን ትገመደን ዱአ ሳከን ትገመደን ሆዋን ሳን በርባደን ሰኒፍ አጄሰን ዋን በርባደን ሰኒፍ ኑ ኦሮሞ ነች ከሰገለ ሰበብራ ቁባን ጡቄ ሰበብራቲን ወልኛቴ ሞቱም ማረን ወልዲጌ አጫሉ ነጄሱን ሳልኒ ስሪድ ምርከናይ ፊጅራ ካልኩሌትን ሳልኒ ስሪድ ካና ኦሮሞን ቤኩ ቀብ ነምኒ ብራ ነጄሱ አማሪ ነጄሱ አብይ ነጄሱ ከነጄሱ ወረ አብይ አንጎራ አከቡ በርባዴ ወረ ቲፒኤልኤፍ ኦሮሞ ፈማረ ወኛችሱ በርባደን ሙጫከነ ከኛተን ሞቱማ ሞት ከኛቱ ሙጫከነ ሞቱማ ነከበራርሳ ቱሬ እንዩ እንገደረጋባ ቱሬ አከቲ ሰደጋ ቱረን አከቲ ዱረቱረን ሙጫከነ ኦሮሞን አከንች አከንጎወም አከንታለለን አጫሉን ዱኤ ጅረን ዴቡ ከነጄ ሰኒፍ ኦሮሞ ፊ ሰቦተ ቢራ ወልኛችሰኒ ቢየቲ ሰወረ ዲጉ በርባደን ወረ ደልደላ ሲያሳ ቀብሶረን ሞተመቱ ኢገ ኢማነማቲን አንጎረቶ ፊገን ከነ ኦሮሞን እንጎወምና ብልጡማን ስንታጅራቱ ያዱ ቀብዱ አጫሉን ዱኤ ጅራ አጫሉንን ዴቡ ወረ አጄሴ ዋን ሳን አጄሰኒ ቤኩ ቀብዱ ማልራ ረገተ ሞቱማን አጫሉ አጄሱራት ማልራ አርገታ ማሪ አጫሉ አጄሱራት ከነጀሰ ወራ አብያን ጎራ ቡሱ በርባዱ ዋን ሲያሰዳን ተበሲያሰቲን ሞአቹ ወረንደንደኝ ወረ ዴብሴቶ ካሌሰ አማራፊ ኦሮሞ ወልኛቹ ፊዲዴ ሙጫንኩኒ ካሌዋየ ምንልካሴ ሐረው አጀስነ አማሪ ኦሮሞ ወልኛቲ በከበርባኑ ገኘ ወረጀደኒ ሙጫ ከናጀሰን ኦሮሞ እንጎወሚና ሳባብራት ረትቁበንጡቂና ሳባብራዴጋ ወራይ ቢደቀብ ሲሱዳ ፊጋጅሩ ጅራ ሰበከሳ ሰበክ ቅሌንሰ ረትባኒ ነፍጠኛ ጠጀሰ ጀቹ ጫልቀበኒ ጅራ ነፍጠኛ ናጫሉ ነጀስ ከነጀሰ ቲፒኤልኤፍ ከነጀሰ ሸኔ ከነለማለ ዱንጅሩ ለፍቲ ሲናርገ ዋቅኒ ሲናርገ እንተሳከው ፈክቲ ሳንዴመኒ በክቲ ሳነቀኒ እንተውፍ ኦሮሞን ጎወሚና ጎተ ፌድ ዱኤ ጅራ አባን ፌድ ዱኤ ጅራ ቀብሶ ከሰት አጫሉንስ ጎተ ቀብሶ ኦሮሞቲፍ ዱኤ ሆማ ጎቶ ተመቃው አለጅር
ጎተሜቃ ወለጅ ረሆጎ ወምኔው ፊ ወልኛኒ ሆጎ ወምኔው ፊ ወልዲግኒ ሆጎ ወምኔው ፊ ወልትገረገሬ ወልጠረግኒ ጋፈሰና ጫሉን ኢግኒሳ ዲገ ጋዴታ አጀሰሙ ሳቲሞቲ ገራከኛ ይደቹ ቀምና ገምኑማ ቀባቹ ቀምና ማልክ ሙጫንኩን አከዱዬ ያዱ ቀምና እኙ ጠጀሰ ጀኔቶ አዳም ባፈቹ ቀምና እኙት ማልክ ዱአ ማልፊ ቡአንሳ ኦሮሞን አብዮ አጀሰ ማልር አርገታ አሜ ወሪ ነፍጠኛ ጀረኒ አማሪ አጀሱ ማል አርገታ አማራ ነፍጠኛ ረለኒ ወራ ጅባኒቱ መቃ አጫሉ አጀ እንገደዋየ ምን ሊኳን ካሴፊ ሐራ ከነጀሰ ዲነቶ ኦሮሞን አከልኛቱ በርባዴዳ ኦሮሞን ጎጎሚና እንጎጎሚናን ቦይናይስ አብሶኬ ሰት ከነመዱፋ ኦሮሞን ኦፊ ወልኛቲ ኦሮፌ ኦሮሞ ፈልኛቲ ኑንጀቻቱራን ወልኛቹድኔ ወልኛቹድኔ ወልትሉካሱድኔ ኢሰኔ ጋን ደባን ገረሲ ቢደ ቀርሲሰን ገረና ቢደ ቀርሲሰን ገረና ቡቤ አፈርሱ ወልትሉካሱድኔ ካናፎ አራ አጫሉዎ ኬሳ ጎምብስኔ ወልኛቲ ኦሮሞን ጀደኒ ወረ ወጥመዲ ለፈኑ ከዳኒት ሙጫ ከነኛት ኦሮሞን ጎዎሚና ከነ በኬ ጅራኒ አኒ በኬ ጅራ ጋፋ ኢሳኖ ኤምኤን ረጥያዳን ማል ማል ቡአ ሙጫንኩን አረበየ ሚሊየና ኩዳን ፍልቄ ፈጤ ጀዴቶ ኦፍሳጥሉን አጫሉ ዳፊስ ኦሮሞ ዳፊስ ማል ቡአ ቀባ ነማ አጫሉ ጅቡ ነማ ኦሮሞ ጉዲና ኦሮሞ ጅቡቱ ካነቅሌን ሰረቲ ባሳ ጀቻትን ቱሬ ሙጫ ከነከኛች ሲ ኦኤምኤን ሙጫ ከነከኛች ሲ ጆዋር ነምኒ ብራንጅሩ ማሊፊ ታባ ኩባ ሲያሳቲ ሞዋታመኒ ጅሩ ማሊፊ ታባውዱ ጋደን ሞዋታመኒ ጅሩ ኢገልማን ኦሮሞ ገነክሲሰኒ ካልኩሌቲ ወር ሲያሳ ቤኩ ከና ሆው ነምኒ ቤከማን ቶኮ ዱኤ ኡመኒ ደፌ ደመቄ ስነ ሰነከዲጉ ቤኩ አጫሉ ኛችሰኒ ኢሳን ትምር ከናው በርባደን ከነኬሶ ኦሮሞን ገሉን ቀቡ ከነ ላሌን ኤጀቴ ፍዴጉ ቀባ ኦሮሞ አጫሉ ከኑ ጀላ አጄሴ ሰባ ብራቲ ሞቲ አጫሉ ከነጄሴ ወራ አብይት ናፍቱፊ ወራ ከሌ ኡሌን ጠረግኔ ቲፒኤልፍ መቀሌ ገልችቴ ወራ አማራ ኦሮሞ ወልኛች ሱዳፍ ኦጋሜቃ ሻከልቴ ወራ ወልኛ ተንጀቴቶ ሀልከኒ ጉያ ስለቲ ገልቻ ቱርቴቱ ሙጫ ከነኛተን ኦሮሞ ኢንጎዎሚና ዱአ አጫሉ ከን በሌስኑ ወራ አጄሴ ከምርከኔስኑ ሆ ኦሮሞን ሰባብራቲ ወልኛቴ ዋነ ኢሳን በርባደ ሰንኬሰ ገለፍ ጋፈ ሰሞዋተምኒ ኢሳን ከነጄሰን ሰባበቀናፍ ኢሳን ከንጎደን ሰባበቀናፍ ዋምብራ በርባደኒ አጫሉ ዋንዱ ኤፍ ቢየቲን እንዲ ገብት ጀቹ ፊሞት አጫሉ ኖርዱ ኤፍ አብያን ጎራይምቡ አፊሞት ሰባ ሰለሞ ተወልኛች ሱወረ በርባደኒ ስሙኝ ማንንም ሰው ያማራ ህዝብም ጠንቃቄ አርጉ ቶንኮሳ እንኳን ቢያረጉ ወያኔዎችና የኦሮሞንና የአማራን ህዝብ ማባላት የፖለቲካ ውጤት እናመጣለን ብሎ የሚያስቡ ልጆች ናቸው። ይሄን ልጅ ይበሉት፣ ይሄን ልጅ አስበሉት። በፖለቲካ ሜዳ የረከሱ የሰው ደም አፍስሰው ይሄ ታዋቂ ልጅ በኦሮሞ ተወዳጅ እንደሆነ ስለሚያውቁ ሆን ብለው ነው የገደሉት፣ ሆን ብለው ነው የገደሉት። በዚህ የሚሸወድ ኦሮሞ ካለ ዳግም ነው የምንሞተው። አጫሉ ብቻ ሳይሆን ኦሮሞ ነው የሞተው አብሮት። አጫሉ ሞቷል፣ አልመልሶም፣ አለቀ። የገደሉት አካላቶች ለገደሉት አላማ ስኬት ውስጥ ከገባንላቸው ነው እኛ የምንዋረደው። የገደሉትን ብለው ነው የገደሉት፣ ተዘጋጅተውበት ነው። ያንን የገደሉለትበትን አላማ ካሳካንላቸው ነው እኛ የምንሸነፈው። ከዚህ በላይ ማለት አልችልም። መልካም ጊዜ። እግዚአብሔር እሱ እንደሚበቀለዋል። ገዳዮች ቆሞ ይሞታሉ። አጫሉ ጀግና ነው። መቼም የማይረሳ መቼም የማይረሳ ሰው በጉንፋን ይሞታል። ሰው በመኪና አደጋ ይሞታል። ሰው ብዙ ብዙ ነገር ይሞታል። ኦሮሞን አንድነቱን አጠናክሮ እንደውም የኢትዮጵያን ክብር አስከብሮ ሲሄድ ነው የአጫሉን ደም የምንበቀለው። ምክንያቱም በአጫሉ ሰበብ ኢትዮጵያ እንድትፈርስ የሚፈልጉ ሰዎች ናቸው የአጫሉን ደም ያፈሰሱት። ኢትዮጵያም አትፈርስም። ኦሮሞም ከሌላ ህዝብ ጋር አይባላም። አብይም ይቀጥላል። በእልህ እናስቀጥለዋለን። መልካም ጊዜ።